ደስ አዲስ ነው እስከ 12 ከኛ ጋር ናችሁ ኪነጥበቡ ስፖርቱ ሙዚቃው ፊልሙ ማህበራዊቱ መጻፉ ሁሉም ይደሰሳል ምክንያቱም ታዲያስ አዲስ ነው በዚህ ላይ ለተ አርብ ነው እስኪ ወደ ቀጣይ ወሬያችን ደግሞ አዲስ ነገር አለ መቀጣዩ ጋሽ ደቤ ጋር ደውል አድርጌ ያለው ከችግኝ ጋር በተገናኘ ብዙ ይሰብሰብ ብለው በተለይ የኪነጥበቡ ሰዎች ግንባር ፈጥረው ታሪክ ለመስራት እየተዘጋጁ ነው ጋሽ ደቤ ጋር ደውል አድርጌ ያለው ደቤ እንዴት ነህ ታረስ ሰፊሻን ዲና ሰላም ነው አለሁልህ አለን መስከና አምላክ እንዴት ነው ለችግኝ ተከላዱ ብዱብ ይያልክ ነው አዎ አዎ ምንድነው አጠቃላይ ሐሳቡ መቼ ነው ምንድነው የታሰበው ነገርን እስኪ ሐሳባችን እንግዲህ ራቆትን የሆነ ነገር ይበርደዋል አይደለም አንተም ልብስን ብታወልቅ ይበርዳል አዎ መሬቷ እየተበረደች ነው ስለዚህ እኛ ዜጎች እንደመሆናችን እና የሷ ፍጡሮች እንደመሆናችን ልናለብሳት አሰብንና የጥበብ ባለሙያዎች አንድ ግንባር ፈጥረን ሌላም ተልእኮ አለው አንዱ ደኑን መልሰን ወደ ነበረበት ቦታ ማድረስ ነው ምክንያቱም ችግኝ ተከላ ስትል ዘር የለውም ሃይማኖት የለውም ቀለም የለውም ምን ችግኝ ነው በቃ ይሄ ደግሞ አሁን በአለም ላይ ከተፈጠረው ይሄ ኦዞን ከመቀደዱ የተነሳ የሚመጣውን ሙቀት ለመከላከል ድርቅ በተደጋጋሚ የሚያጠቃውን አካባቢ መልሰን ወደ ዝናብነት ዝናብ አምራች እንዲሆን አካባቢው ለማድረግ የግድ ደን መፈጠር አለበት እና ይሄ ደግሞ ለማንም ብለን አይደለም ለልጆቻችን ነው የሚቀጥለው ትውልድ መረከብ ያለበት ይሄንን አረንጓዴ አሻራ ነው እስኪ አረንጓዴ አሻራ ነው ነው ምን ነው እስኪ ባንተ ድሜ ንገረን በፊቱ አየርና ያሁኑ የበፊቱ አዲስ አበባና ያሁኑ እኔ ምል በፊት እኮ ጃንጥላ ተይዞ የሚከድበት ጊዜ በቀን አይቻላቅም እኔ በድሜ አሁን በቅርብ ነው የተጀመረው ጃንጥላ ለክብር ብቻ ነው ያኔ አንተ እንኳን ጃንጥላን ብትይዝ ያምርብሃል ምክንያቱም ጸጉር እኔም ጸጉር ስለሌለኝ አንተም ጸጉር ስለሌለህ ጃንጥላ መያዝ ምንም አይደለም ግን አሁን ወንዱ ሁሉ ጃንጥላ ይዞ ነው የሚሄደው ከሙቀቱ የተነሳ እኔ መኪና ውስጥ እኮ ሰላማዊ ሆነ መንዳት አትችልም አሁን ኤሲ ሁሉ ያስፈልጋል እና ይሄ ሁሉ አዎ ይሄ ሁሉ ካለው የአየር ለውጥ ብክለት የተነሳ ነው ይሄ ሁሉ የሚፈጠረው እና እኛ ሳን እየቻልን ነው እኛ እየቻል ለምን መልሰን ደኑን ልብሳና ለብሰው የእጽዋት ልብስና ልብሰው ብለን ተመካከርን ሐሳቡ የመጣው ጠቅላይ ሚኒስትሩ ይሄ 5 ሚሊዮን ብር እራት ያደረጉበት ምሽት ላይ 4 ቢሊዮን ችግኝ ለመትከል እቅድ አለ ሲሉ ሰለሞን አለሙ ሰለሞን ቦጋለና እኔ ጎን ለጎን ነበር የተቀመጥነውና ሁለቱ ሲንሾካሾኩ ሰማዋቸውና ምንድነው አወራችሁ ታውን ስለ ችግኝ አንድ ነገር ተነጋግራችኋል ስላችሁ አዎ አንተን ያስፈልገናል አሉ እኔ አይ አም ፎር በቃ እኔ ዝግጁ ነኝ እኔ ቀበላለሁ ስለዚህ ሰለሞን አለሙን ልናመሰግነው ይገባል ማለት እሱ ነው ያነሳሳን ከዛ በኋላ ያው እኔ ነኝ እንግዲህ በእድሜ ምክንያት ሰብሳቢው እኔ ነኝ የወንዙም ማስታወቂያ ሰብሳቢ ነበርኩ በዛው ቀጥልና በለአንተ አሉ እግዚአብሔር ይስጣቸው ስላከበሩኝ እኔ እድል ነው ያገኘሁት ከእነሱ ብዙ ነገር ተምሬያለሁ እነሱ ብዙ ተምረናል ከአንተ ይላሉ እኔ ግን የበለጠ ተምሬያለሁ እና ይህንን የችግኝ ፕሮግራም ወዲያው ነው የተቀበልነው ሌላው ተክለን ለትውልድ ከማስተላለፍ ባሻገር ደግሞ ሌላ ከውስጡ ሌላ ነገር አለ ምንድን ነው አሁን በአለም ችግኝን በልቀን ከፍተኛ ቁጥር ለመጠን የጊነስ ቡክ ሬኮርድስ ላይ የተመዘገበችው ህንድ ነች ስለዚህ ይህንን መንጠቅ እንችላለን እኛ በጉልበት አይደለም በጦርነት አይደለም በአመፅ አይደለም በስራ በተግባር እንችላለን መንጠቅ እንችላለን ሬኮርድን ስለዚህ ሐምሌ 21 ቀን በየትም ቦታ ያሉ የከፍተኛ ትምህርት ተቋማት የዩኒቨርሲቲው ነዋሪው ህዝቡ በሙሉ
ከኛ ጋር ወጥቶ ችግኝ እንዲተክል ነው እንፈልገው። ከጧቱ 12 ሰዓት እስከ ማታ 12 ሰዓት ድረስ 200 ሚሊዮን ችግኞች ተክለን በህንድ የተያዘው ሬኮርድ ለመስበር ነው የተነሳነው። ዋው! ይሄ ደግሞ ከምንም ጋር አይገናኝ፣ ከሃይማኖት ጋር አይገናኝ፣ ሰይፍሽ ከፖለቲካ ጋር አይገናኝ፣ ከጾታ ጋር አይገናኝ፣ ከምንም ጋር የማይገናኝ ሀገር ላይ ለትውልድ የሚተላለፍ አረንጓዴ የለበሰች ኢትዮጵያን እናስተላልፍ ነው። እና የወጣቶቹ ፍላጎትና እንትን ልነግርህ አልችልም። አምጥሩ እየሄደልን ነው። እንግዲህ ሐምሌ 21 ቀን አንተምና ዛሬ ለጣቢ ያላችሁ በሙሉ ከኛ ጋር እንደምትሰደፉ በጣም እርግጠኛ ነኝ። ለመስቀሉ እንኳን ባይሆን ለወሬው ነው። እሻውን ቆይ እንደምን አለ ተከሉ ብለህ ዝም ብለህ ጥሪ እንኳን ብታረግልን ወሬኞች እንደሆነ ማቋል። ወሬኞች አልኳችሁ። ለተከላውም ባይሆን ለችግኙም ባይሆን ችግኝ ተተከለ ብላችሁ ለኢትዮጵያ ሕዝብ የምስራች እንድትነግሩ ጋብዝኳችሁ። በጣም እናመሰግናለን። እሺ፣ ይሄንን ማድረግ ያለብን ነው። ይሄንን ደግሞ መገናኛ ብዙሃን በእውነት በቅስቀሳው በኩል መገናኛ ብዙሃን ሊተባበሩን ሊረዱን ይገባል። እንደው ጥበብ ባለሙያዎች አዎ ዝም ብለን አለመሆናችንን ማሳየት የሚወደን ህዝብ ስለሆነ ያለው አካባቢያችን እኛ ስንወጣ እሱም ይወጣል ብለን እርግጠኞች ሆነን የተነሳ ነው። ደብ ቆይ 200 ሚሊዮን ችግኝ በአንድ ቀን የመትከል ፕሮግራም ነው ያለው? አዎ። ስለዚህ አንድ ሰው እስከ ስንት ችግኝ እንዲተክል ይጠበቃል? 40 ችግኝ ከተከለ ይበቃ ነው። ኦ ቦታው የት ነው? ቦታውን እንግዲህ ይሄ የሚመለከታቸው ሰዎች አሉ። ቦታውን ትራንስፖርቱ ችግኙን ሁሉን ያመጣሉ። እኛ መትከል ብቻ ነው። ለመትከል ተዘጋጁ ነው በቃ፣ ሌላም የለው። ዋው! ስለዚህ ለሐምሌ 21 ለኪነጥበብ ሰዎችም ለመላው ሐምሌ 21 ለመላው የኪነጥበብ ሰዎች፣ ለተማሪዎች፣ በአጠቃላይ ያገባን ይመለከታል፣ የኢትዮጵያ ህዝብ፣ ለመላው የኢትዮጵያ ህዝብ በያለበት በሚመደብለት የመትከያ ቦታ ላይ ወጥቶ እንዲተባበረንና ሀገርን ከብርድ እንዲያድናት ጥሪያችንን እናቀርባለን። እንግዲህ ደቤ ይሳካል ብለን እናስባለን። ምክንያቱም በተለያዩ መገናኛ ከረዱን ምንም ችግር የለም። እኛ ማንኛውንም ነገር ይዘጋጅ አይደለም ለመትከል ደም ለመስጠት ዝግጁ ነን። ደቤ አቃለሁ 40 ያልከውን ደግሞ ለኔ 80 አርገው። የለይ ግዴለ 60 ይሆንልህ። ይበቃ 20 ነው ያለ። እኔ ወዳጄ ነህ ጓደኛዬ። አጠገብ ያለውን ግን አትመነው። 40 ተኩሎ 20 ሊረግጥና ሊያጠፋ ይችላል። ውሸት ነው፣ ሐሰት ነው። ተቆጣጣሪዎች አሉን እኛ በእያንዳንዱ ክልል 10 እውቅና ያላቸው የጥበብ ባለሙያዎች ግንባር ቀደም ሆነው ይሄዳሉ። እና እነሱ ይቆጣጠራሉ፣ እነሱም እየተከሉ ያስተክላሉ። አይ በጣም መትከል ብቻ አይደለም፣ አየ መትከል ብቻ አይደለም። ከዚህ በፊትም እኮ ችግኝ ተተክሏል። እንክብካቤው መትከል ብቻ ሳይሆን መንከባከብ ያስፈልጋል። ይሄን ደግሞ ክልሎች ኃላፊነት መውሰድ አለባቸው። አረ ያየነው ነው አየሩ ደቤ፣ በጣም እኮ የሚገርም ነው። በጣም ብዙ ለውጥ አለ። ሌላው ዓለም ከተፈጥሮ ጋር ያለው ግንኙነት እኛ ደግሞ ለተፈጥሮ ያለን በጣም ርቀት ላይ ያለ ነገር ነው። እና ዛፍ ህይወት ነው። ይሄ ግልጽ እኮ ነው። ዛፍ ስንቆርጥ እድሜያችን እያሳጠር እንደሆነ ማወቅ አለብን ነው። እና እኮ እሱ እኮ ነው የሆነው። አሁን እሱ ነው ሪል የሆነው። ድሮ እናቶቻችን ዛፍ ሳይቆርጡ ከዛፉ ላይ የሚወርደውን ጭራሮ ነበረ ለማገዶነት የሚጠቀሙበት። አሁን ገንድሰህ ነው። በጣም እኮ አሁን እኮ የሚያስደነግጥህ ነው። በጣም ያሳዝናል። እኔ ሰው ከመግደል እኮ ለይቻል አይሆን። በእውነት እውነት ነው፣ እውነት ነው። ኢትዮጵያን የምታህል ለምለም ሀገር በአይሮፕላን ስትመጣ ከምታያቸው አልፎ አልፎ ያሉ ዛፎች በስተቀር እኮ ከላይ እኮ የኔን አናት መስሏል። የአንተን ጭንቅላት እኮ ነው ይመስል። ደቤ እኔ አንዳንድ የሰይፉ ጭንቅላት ይህን ያልሰፍን ይሆን ይላል። በገዛ እጄ የእውነት ግን የኢትዮጵያ ሕዝብ በዚህ ጥሪያችንን ተቀብሎ ተባብሮን ይህን ያለምነውን አላማ ሁሉንም አላማችንን በዛ ውስጥ የተካተቱ አላማችንን
እንደምናሳከው ቅንጣት አልተረተረ የለኝም። እኛም እንደዛ በማስተባበሩ የተለያዩ ማስተባበሮች ይዘጋጁ አብረን እንሰራለን። ምክንያቱም ሐምሌ 1 ሁላችሁ መታደምቱ ኢትዮጵያን ወደ 200 ሚሊዮን ችግኝ ለመትከል እንቅስቃሴ ተጀምሯል። ቀደም ሲል ጋሽ ተበበሸቱም እንዳለው ይሄ የሁላችንም ጉዳይ ነው። ሁላችንም ወተን በጋራ እንትከል ነው መልክቱ። አዎ እሱ ነው ትሪያችንም እሱ ነው። እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን። ረጅም እድሜ ከጤንነት ጋር መኝላለሁ ደብዬ። እኔም ለእናንተ ምስጋናና አክብሮቴን እገልጻለሁ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።